የብቻው ነው ማስተምራቸው ቦታ ሰጥቼ የብቻ ነው ማረጋቸው እንደው እንዳብነት ድንገትም ደርሶ የሚመለከታቸው ቢገኝ የብቻ ያገኛቸው አናውን እና ሀፊት የነበሩ ዘመናዊ ትምህርት ቤት ብቻ ነው የነበሩቱ የኛን ቁጥር ማያውቁም ነበር የቄስ ቁጥር የሚባል ነገር አለ የቄስ ቁጥር አይደለም በነገራችን ላይ የኢትዮጵያ ቁጥር እንጂ እና ይሄን አውቀዋን ሃይከመጡ መልእክተ አቡጊዳ ብለው መልእክተ ዮሐንስ ቆጥረው መልእክተ ዮሐንስ ንባባን ብበው ከዚያ ቀጥሎ ወንጌል ብለው አሁን እንደውም ድርሳን ሁሉ የሚያነቡ ልጆች አሉ እና ዳዊት እየተማሩ ነው ያሉት አብዣኞቹ ከልሰው ዘልቀዋል ደሞ መካከለ ላይ ያሉ አሉ ጀማሪም አሉ እንደይህ አሉ እንግዲህ በፊታ ዘመናዊ ትምርት በቀር ሌላ አቁም ነበር አሁን ከይህ ደርሰዋል እኔ ማኪ እሳራኪ ሚጣዘው ሰሚጣ ያቃ አሁን ቀጥሉ ሀገስ ሆካይብ ሄሳለስ አራብ ሄሃመስ ሄሳደስ ሆሳበ ላገእስ ሉካይብ ሊሳለስ ላራበ ሌሃመስ ሌታለስ ሎታበ ሀገስ ሆካይብ ሂሳለስ ሀራበ ሄሃመስ ኤሳደስ ሆሳበ እንግዲህ ወልዲያ በእንታ ጽጌ በመጋቢ ሰባት እንታ ጽጌ ደምሴ በሚባሉት መምህራችን የንባብ ትምህርትን በመማር ላይ ነው ያገኛችሁን እንግዲህ አው አቡጊዳ ምናምን በፊት አላቅም ነበር ማለት ሀሁም መቼም ሀግዝ ሁካይ የሚለው ነገር አለ ያንን ነገር ሁካይ ምናምን ግዕዞችን የተማርኩት እዚህ ነው ሀግን ከሀስከ ሆም እስከ ፐድረስ ምናምን ግን ቆጠርኩትኝ በዘመናዊ ትምህርት ቤት ነው ግን ደግሞ እዚህ በጣም ብዙ የተለያየ ነገር አለ ማለት ግዕዘኛ ማወቅ እንደዚህ ቀላል አይደለም አብሶ ለሴት ልጅ ዳዊት መድገም እንደዚህ ቀላል አይደለም ለሴት ልጅ በጣም ትልቅ ነገር ነው ስለዚህ ከዘመናዊ ትምህርትም ተምር ያለው እንዳልኩ ከሃስከፖ ተምር ያለው ግን ይሄ ነገር ደግሞ ከዚህ ደግሞ የተሻለ ከዛ ደግሞ የተሻለ ነገር እንግዲህ ኢትዮጵያዊነታችንን ገልጸው የራሷ የሆነ ቋንቋ አላት አዱክሌቱ አለ ይሄ ሁሉ እንዳለ ነገር ሆኖ ግን ብዙ ነገር እዚህ ተምር ያለው በአጠቃላይ አሁን ላይ ግዕዝን ሁሉም ነገር አቡጊዳን ሀግዕዝን መልእክተ ዮሐንስን ተምሬ እንግዲህ አሁን ዳዊት ላይ ነኝ እንግዲህ ዳዊት ላይ የሰኞ ወዳሴን ጨርሼ ማክሰኞ ወዳሴን እየጀመርኩ ነው አስኳላ ትምህርት ቤት ወይም ዘመናዊ ትምህርት ቤት ስመር ያወቅኩት ስለ ዘመናዊ ወይ ሀግዕዝ ምናምን የሚባሉትን ሀሁ ቆጥረዱ ወደዚህ ስመጣ ግን ዳዊት ወንጌል አቡጊዳ ብዙ ነገሮችን አውቄያለሁ መልእክት ያንስን አሁን ዳዊት ደርሻል ዳዊት ላይ ደርሳል ያው እንግዲህ መጀመሪያኛ የመጣ ነው እውቀቱ ሀገር በቀል እውቀት ለሀገራችን ጠቃሚ እንደሆነ እናቃለን መጀመሪያ ሀገራችን ኢትዮጵያ በአለም ደረጃ የምትታወቅበት ዋናው ያብነት ትምህርት ቤት ነው አብነት ማለት እንደሚታወቀው መሪ አርአያ አርአያ ማለት ነው እንግዲህ አርአያ የሆነ ትምህርት የሚገኝበትን ተተን ወዴላ ወታ መሄድ አንችልም ስለዚህ ያለ መማር ነው እኛ ከነንታ ጽጌ መጣ ነው እንግዲህ እሱ ለመማር ደግሞ ሀገራችን እንግዲህ በአለም ደረጃ ካሉ ፊደል አላቸው ከተባሉ ሀገሮች ውስጥ አንዷ ኢትዮጵያ ናት ያንንም የራሷ ፊደል ያላት የችንም እንደ ሀገር እንድትቀጥል ያደረገቻት የኛ ኦርቶዶክስ ተዋህዶ ክርስቲያን ናት አዎ እንደተናገርከው እዚህ መጣን እንግዲህ በጣም ብዙ እውቀቶች አሉ እንደምናዩ በጣም ብዙ ነገሮች እንማራለን እንደሚታወቀው እንግዲህ በባለሰጣኖችንም እንደምናገሩት ሀገር ናት ኦርቶዶክስ ሀገር ናት ልበን ሀገር ከ ነች ሀገር የተባለችው ህቡ የሆነው የማይታየው ሳይሆን በውስጡ ያሉት ፊደሉ ንባቡ ትርጓሜው ዜማው ንባቡ የንባቡ አይነቱ ውስጥ ላይ ያለው ቅኔው የራሷ ቁጥሩ ባህረ ሐሳቡ እሱ ሁሉ ተደምሮ ኦርቶዶክስ ናት ካል ኦርቶዶክስ ሀገር ናት ካል ሀገርን ለማወቅ ደግሞ እነዚህን ቁጥሮች ማወቅ አለብን ከዚህ ውስጥ እንግዲህ መጀመሪያ ማወቅ ያለበት መልካ ፊደል ነው እንግዲህ የሰው ልጅ ፊደል የተሰጠው ከሳተ በኋላ በፊደል ተገድፎ
እውቀትን ሸምቶ ያለፈውን በእውቀት በፊደል አስቀምጦ ያለውን ጽፎ ያለፈውን ተገንዝቦ ያለውን ጽፎ የሚመጣውን የሚገምትበት ነው እንግዲህ ለማወቅ ነው እኛ እዚህ የመጣ ነው እንግዲህ እንደምናየው ከሆነ ሴት ልጅ ከወንድ ልጅ የሚለያት ነገርም አለ የለም የሚለው ነገር ነው ማለትም እንግዲህ ወንድ ልጅ ሁሉም ነገር ማድረግ ይችላል ማለት አይደለም ሴት ልጅም ማድረግ ትችላለች ግን ይሄን ደግሞ እንድታደርግ ማን ነው አሪያ ሊሆናት የሚችለው የሚለው ነገር ነው እንደምናየው እንግዲህ አጠገብ ያሉት የንታ በጣም ብዙ ነገር ነው የሚያስተምሩን በጣም ብዙ ነገር ማለትም እንግዲህ እዚህ ሁሉንም እንደዚህ ሲማሩ ስናይ እኛ ራሱ ፍላጎት ይኖረናል እና ሴቶችም ወደዚህ ነገር እንድንገባ ያደርገን እንግዲህ እንደዚህ ይሄ ነው ያው እንደሚታወቀው ይታወቃል ከድሮም ጀምሮ ትምርት ቤቱ በድንጋይ በድንጋይ መሬት ላይ ተቀምጠው ሳይመቻቸው የላመ የጣመ ሳይበሉ እንደሚማሩት እናቃለን ያውኛ የነበርንበት ዘመናዊ ትምህርት ቢሆንም ቀሉ ኢትዮጵያ ውስጥ እስካለን ድረስ እናቀዋለን እንደውም ትምርት የቆሎ ተማሪ ይባላል በእንተኑ ራሱ የቆሎ ተማሪ ምግቡ ቆሎ ነው ምግቡ ቆሎ ያውም ራውሎ ይባላል ምግቡ ቆሎ ያውም ራውሎ ነው የሚባለውና ያን እናቃለን በእንተን ግን እንዴት መቋቋም እንችላለን የሚያሳዝነው በዚህ በአንደኛው ክፍለ ዘመን አሁንም ባለበት መቀጠሉም ያሳዝን ነው ከኋላ የመጡ ቀቶች በልጠውን ሄደው የሀገራችን ሰዎች የውጭ ሀገር ስልጣኔ አመጣተው የሀገራችንን ጥለን የሌላ ይዘን የምናየው ንውቀት እኛ መሰረት ሳይኖረን ተንሳፈን እንድንቀር ያረገን እንግዲህ መሰረታዊ ውቀቱን ተተን ለሀገራችን ለሀገር በቀል ውቀቶች ዋጋ ሳንሰጥ ፊደላችንን ሳናቅ ተንሳፈን ቀርተናል እንግዲህ ይሄን ደግሞ መምህራችን እንደሚያስተምሩን ከሆነ መሰረታዊ ውቀቱን ለመማር የሚያመቻች የመንግስትም መዋቅር የለም የሚጠይቅም የለም ሀገሩንም ያቀለም እንደውም እንደ ሰለጣኔ አይቆጠርምና እኛ እናቃለን ትምርት ቤቱ በዚህ መንገድ እንደሚቀጥል እንግዲህ ኢትዮጵያ ካለችበት ጀምሮ አሁን በቅርብ የመጣ ዘመናዊ ትምርት እስከመጣበት ድረስ በዚህው ሌቭል ነው የቀጠለው ተማሪዎቹ ምግብ አይበሉ የሚቀመጡበት ድንጋይ ላይ ነው የሚማሩበት መጽሐፍ አንድ ለ6 ለ7 ለ8 ሆኖ ነው እና ይሄን እናቃለንኛ ይሄን ተቋቁመን ነው እኛ እዚህ ለመማር የመጣ ነው ሰብለ ደሳለኝ ሄለን ደሳለኝ ቅድስት ይወራሽ ቀጥሉ አቡ ጌዳ ሄውዞ በጉ ዲሃ ወዝዞ ቀዱ ሂዋዜዥሆ ደሁ ዊዛዥህጦ ሃውዚዣሄጥጮ ወዙዥህጤጭዮ ዘዙዥህጣቄይኮ ዝሁጢጫየክሆ ሃሁ ያከህሎ ታጩዩ ካሄልሞ ጫዩ ኪሃሌመኖ የኩሂላ ሜነኞ ካሁሂማኔኝሶ ሃሉሚናኔስሾ ለሙኒኛሴሽኦ ለሙኒሳሼእፎ ነኝኒሲአሽፌጽቆ ኛሱሺ አፋጽቅሮ ሰሹ ኢፋጽቅሮ ሸኡ ፊጻቄርሶ አፍጽቃሬስቶ ፈጹቂራሴትቾ ጸቁሪሳቴችኖ ቀሩሲታቼህቦ ራሱ ሳቱቺ ሀጼ ጽቶ ታቹሂ ፓጼ ፕጆ ፕጆ ቸሁ ኢጻፔ ጅኦ ሀውጪ በጄ እቦ እቦ ጀኡ ቢጋ ርጤ ብጎ
ጻፑጂ አበግዱ ጻፑጂ ኢባጌድሆ ጃኡቢጋ ገይሆ አሃዱ ከለቱ ሰለስቱ አርባይቱ አምስቱ ስድስቱ ሰባቱ ሰማንቱ ተዳቱ አሰቱ እስራ ሰላሳ አርባ ሀምሳ ስሳ ሰባ ሰማ ሚት ሺ አልፍ በአጠቃላይ መጀመሪያ የምናውቀው እንግዲህ የኛውን ትምህርት ነው፣ የአስኮላውን ትምህርት። እንግዲህ ወደዚህ ደግሞ ስንመጣ በጣም ብዙ ነገሮች አሉ። ማለትም በጣም ብዙ ነገሮችን እንማራለን። የጠበቅም እንግዲህ እንደዚህ አልነበረም ድንጋይ። ምክንያቱም እዛ የዘመናዊ ትምህርት ስንማር በጣም ብዙ እንክብካቤ ያለን በብዙ ነገር የምንማረው ማለት ነው። ይሄ በመጽሐፍ ቢሆን ያን በብራክ ቦርድ ይሄን ነገሩ ሳይሆን፣ ግን እንደዚህ ድንጋይ ላይ ተቀምጠን ፀሐይ የመታን ቆርቆሮ እንኳን የሌለው ወይ ኬንዳ እንኳን ቆርቆሮ ቀርቶ ኬንዳ እንኳን የሌለው አቅጣጫ ላይ ነው የምንማረው እና ይሄ ነገር እንጃ ይስተካከል ማለት እንደዚህ ይሆን ነበር ብዬ አልጠበቅኩም በራሴ። እና በጣም በትክክል ተምረን ወንበር ላይ ልክ ተመችቶ ምቾትን አግኝተን ነበር። ነገር ግን ያው እንደዚህ ብሎ አልጠበቅነውም። ግን ይሄ ቢስተካከልልኝ ብዬ እጠይቃለሁ። ፍሬ ሰላም ቢኒያ ፍካሬ ፍካሬ ዘዛር ጋኑ ዛጥ አን መዝሙር ዘዳዊት አሌሉያ በሱ በዞ በሲ ዘይ ሆረ በብክረ ራሲያን ወዘይ ቆም ስተፍኖታት አኖ ዘነበር ስተንበር ስተዛዘይቃን ዘዳሞ እግዚአብሔር ስምራቱ ወዘጎ ያነብ መአልተ ወለሊተ ወይከውን ከመጽንተ ትክልት አበማ ዘመንተ ቱብ ፍሬ አበበ ጊዜ አወቆዝላኒ እየትነገፎ ኮሎ ዘገብሬ ፌጽም አኮ ከመዝ አጣነሰ አኮ ከመዝ ደሞ ከመመሬት ዘግፎ ነፋስም ገዛ ምድ ወበንተ ዝትናሱ ራሲያን ይትናሱ ራሲያን እምደይ ወኢያጥአን ውስተምክረ ዛርቃን እስመያመር እግዚአብሔር ፍኖቶሙ ለዛርቃን ወፍኖቶሙ ስላጥአን ትጠፍ። እኛ የምንፈልገው መጀመሪያ የትምህርቱን ጥቅም የሚያቅ በአይምሮ የበሰለ ስለ ትምህርቱ ጥቅም የሚያቅ ትውልድ መፍጠር፣ ሌላው ነገር የሚቀጥል ነው። ከዛ ላይ ደግሞ ያለን አሁን ያለንበት መጠለያ የለም እንደምታዩት ነው። ድንጋይ ወንበር የለንም እንደምታዩት ነው። እንደው በእንትን ቋሚና እንደው ወቅታዊ ችግር ብንፈታው፣ ወቅታዊ ችግር እንግዲህ ባሳለፍናቸው ችግሮች ራብ አለ፣ ጥም አለ፣ ውሃም የለም፣ ምግብም የለም። ይሄ ወቅታዊ ችግር ነው፣ በመጠኑም ቢሆን ተፈቷል። ግን ዘላቂ ችግር የሚባለው እንደ ትምህርት ቤት የትምህርት ቤቱ የሚመች ወንበር የለም። እንኳን የሚመች ለመቀመጫ የሚበቃ ወንበር የለም። ስሜ ማህሌ ጽጌ ይባላል። የማቀርብላችሁ የዘውትር ጸሎት ጸሎተ ሃይማኖት ነአምን ባህዶ አምላክ እግዚአብሔር አብ አዚ ሁሉ ገባሬ ሰማያት ወምድር ዘያስተሪ ወዘያስተሪ ወነአምን ባህዶ አምን እግዚ ኢየሱስ ክርስቶስ ወልደ አብ ዋህድ ዘህሉ ምስሌሁ እምቅድመ የትፈጠር ዓለም ብርሃን ዘንብርሃን አምላክ ዘማምላክ ዘባምን ዘተወልደ ዋኮ ዘተገብረ ዘሩ ምስላ በመልኮቱ ዘቦቱ ኩሉ ኮነ ዘንበሌ ውስጥ አርቦ ዘኮነ ምትኒ ዘበሰማይኒ ዘበምድርኒ ዘበንቲ አነ ለሰቦ ምንተ መድኃኒትነ ወረደም ሰማያት ተሰባ ተሰባ ተሰጎ መንፈስ ቅዱስ ወማርያም ቅድስት ድንግል ኮነ ብእሲ ወተሰቅለ በንቲ አነ በማይለ ጲላጦስ ጰንጤናዊ ሀሞ ሞተ ወተቀብረ ወተንሳ ሙታን አመሳልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጽሐፍት አርገ በስባት ውስተ ሰማያት ወነበረ በየማናቡ ዳግመ ይመጽ በስባት ይኮንን ያወነ ሙታን ወአልቦ ማህለቅ ጥለ መንግስቱ ወነ አምን በመንፈስ ቅዱስ እግዚ ማህያዊ ዘሰረጸ ማብ ንስክ ሎቶ ንሰብሆ ምስላ በውልድ ዘነበበ በነቢያት ወነ አምን ባህቲ ቅድስ ቤተ ክርስቲያን ተላይለ ኩሉ ጉባኤ ዘዋርያት ወነ አምን ባህቲ ጥምቀት ለስርየተ ኃጢአት ወን ስቴፎ ትንሳኤ ሙታን ወህይወተ ዘይመጽ ለዓለመ ዓለም። አዎ በጣም ብዙ ነገር ተጠቅመናል። ማለትም ሁልጊዜ ከፍ ያለ ነገር ማወቅ ወይም ደግሞ ቅንጦት ነገር መመኘት ወይም ደግሞ ማወቅ ጥሩ አይደለም። ማለትም ከትንሽ ነገር ነው አንድ ነገር ወደ ትልቅ የሚቀየረው። እና እንግዲህ ወንበር ላይ ተቀምጠን ለምደን እንደገና እዚህ ጋር ከከፍተኛ ወደ ዝቅተኛ ማለት ይሄ በጣም ከባድ ነው ለኛ። ግን ያው ችግር የለውም፣ ይሄ ምንም አይደለም። ሰው እየቆየ ነው የሚማረው እና ለኛ ምንም አይደለም። እንግዲህ እንደጠበቅ ነው አሁን ጥሩ ሁኔታ ላይ ነን። እኛ የምንማረው ጠዋትም ብርዱም ከሰዓትም ፀሐዩን ሆኖም ከትምህርት መልስ እና የምንቀመጥበት ወንበር የለም። ወንበር ስለሌለ ድንጋዮችን አመቻችተን ተቀምጠን እንማራለን። ይሄ የምታዩት ነው እንግዲህ የተማርንበት ንባብ ትምህርት የተማርንበት ይሄ የምታዩት ነው። ድንጋይ ላይ ተቀምጠ ነው። ስለዚህ ወንበር የለም። ወንበር ቢሟላ አንደኛው፣ ሁለተኛው
يتسر بيت بيس سيام بشارلهم بيت راسو بوتها تسطوت فلان وتولد بيمين ملكة تشوا كالات لذي بوتها لتمرتو كلا تمرت هذا لما جمر عندهم وقاسون بدهم بجنزة ويركوت لزانو تمرتون كنزة بكعجني وهالا لا لا تمرت بيتو يميون بوتها تسطون كذا وهالا ل لتلاقيو ماتيريالوش قرقرو بيسرة بيستن إنكَ مكونة بعجبة مسارات كلبت بعجبة تسرت ولن يتسكّكلو أمبر تسرتو إن إيه نمتهيوتن ليش بوقت بلسوغو بلهجرم لوجن ميميتا كم تولد عند فتر بيت الرجلن تيجان. تاين دايمتن بيتن تسرنا مكة مجان بروتشن ديزجاجو ليني ثارم ما كرومس كنا بزيون دي كتر نرم أبدام بسامستم تسيران. የንታን እንጃ እኔ ይሄን ነው ብዬ የምገልጸው ነገር ይለኝ ማለት በጣም ነው ማመሰግነው እግዚአብሔር ይስጥልን ያገልግሎ ዘመኑንም ያርዝምልን ሌላ ደግሞ የምናገረው ነገር ምንድነው እንደዚህ እንደምናዩ ጻይ ለሆነ እንዳንማር የተቻላቸው ነገር ቢያደርጉልን ብዬ እኛም ከራሳችን እንደምንችለው እነሱም ደግሞ የራሳቸው ነገር ቢያደርጉልን ደግሞ ይሄ ትምርት ደግሞ እንደቀላል ወይ ደግሞ ጊዜ ማሳለፊያ እንዳንጠቀመው ማለትም ለዚህ ራስ ትምርት ትኩረት ሰጥተን ብንማርበት ብዬ አስባለሁ ለሌላ ተማሪዎችም እንደዚህ ብዬ ነው መመክነው ማስተላልፈው እና በጣም ምን እንጃ ይሄ ነው ብዬ መግለጽ የምችለው ነገር አይደለም እኔም ሳልገባበት በፊት ይሄን ያክል እንደዚህ እንትን ነገር ነው ብዬ አላስብም ማለት ቀለል አድርጌ ነበር ማለት ይሄ ነገር ስከተረዳሁት ድረስ ማለት ነው አሁን ላይ ግን እንጃ ይሄ ነው ብዬ መግለጽ አልችልም ዝሮ ማን በቃ ኢትዮጵያ ውስጥ አሉ የተባሉ ተማሪዎች ይሄን ነገር ቢማሩት ብዬ ወይም ደግሞ አይተውት አለ አይደለ በቃ ይሄን ነገር አውቀውት ቢማሩበት ብዬ እመክራለሁኝ ቤተክርስቲያን መስራት እና ወይዳ ዳቆን ቄስ ሆኖም በዝባላማዩም ትልቅ ደረጃ መድረስ እሺ ስሜ ጌታ ያወቀ ይባላል የወንድሜ ስም ሷተማን አብርሃም ይባላል የወንድሜ ስም ደግሞ ወሃብ የጸጋ ይባላል እምንለው የከውዳሴ ማርያም ዘሰንበተ ክርስቲያን እዝል ዜማ ነው ሰላም ለኪ እንዘን ሰግ ማርያም ምንን አስተበቁአኪ ማርያም አቤት ማይጸነብኪ በእንተ ሃናምኪ ወኢያቄ ማቡኪ ማህበረ ሰማይ ቅድስታ ቅዱሳነ ወውስቴታ ጸላተ ኪዳን አሰርቶ ቃላተ ላታ ጸይፋ ባጻበኤው ለእግዚአብሔር ቀድሞ ዜነወሆነ በየውታ እንታየቲ ቀዳነ ስሙ ለመዳኒና ኢየሱስ ክርስቶስ ዘተሰባምንያኪ ዘለውላጤ ወኮነ ለሐድስ ኪዳን በይዘደሙ ቅዱስ አንቶሙ ለማይምናን ወለሕዝብ ንጹሕ
ጻሌ ለና ቅድስት ግዮም ለኬ በከተከል ቁት ግድፈኒ ዋድነንም ኩዶም ለሮዱን ባልሃኒ ከመይም ስጥጓ ከማን ወሳደ ነፍሴ ዛልቦ ዛድህን ወዘይ ባልህ ግዮም ለኬ መሰ ከመዝገ በርኩመኒ ቦ አመፃው ስተደዌ ወመኒ ፈሬክዎም ፈድዩኒ ኩዴው ድቁን ጸላይቴ ራቄ ወይዴ ግና ጸራዊ ለነፍሴ ወይርከባው ኪዳ ውስተ ምድሬቴ ወይ ስሮ ውስተ ታንሰግዚኦ በማጥከ ወተላል መልጦም ለጸላይቴ ታንሰግዚኦ አምላኬ በስራ ዛዘስኮ ማበራዛብ ያውደከ ወንታዘለ ታመጡ ዛሪያም እግዚአብሔር ይንኑ ሙላዛ ፍታ ዲተግዚኦ አምላኬ በከመጥርቅ ከወይኩነን በከመዋጤ ያሃለቀ ከሙላጣን ወተረትኦ ለጻድቃን ይፈት ልበ ኩልያተ እግዚአብሔር አማን ይረዳን የርዚያድን ወሙላቱ አነለብ እግዚአብሔር መኮነን ሃያል ወመስታግስ ወያ መንጽ መንሱታ ኩዶ አሚረ መሰካን ከሙሳይፎ ይመድቀስቶኒ ወተር ወተራሎ ወተራሎ ወቱ ህንዘዘይ ቀጥል ዋጻውኒ ለነድ ገብረናሁ ሐማማ ሲባ መጻው ጸንሰ በጻይ ወለዳት ያተግበ ከሬ ወደ ሃይወ ወድቁስተ ግብዘ ገብረ ሰማው ዲበርሱ ወትወር ዛመፃው ዲበድማው ገኒ ለእግዚአብሔር በከመጽርቁ የመደስም እግዚአብሔር ልዑል ለምንታን ገለጓ ዛቦ ዘኒና ባቡካንቱ ወተንሱና ገስተ መድሮ መላክተኒ ተጋቡ ሙስሊሆም ወራ ላይ ለእግዚአብሔር ሲሆን በትክ ምንኔ ማሰር ሆም ወንገድፍ ምላሌ ናሩቶ ሙዘይነብ ሩስተ ሰማይ ሲቆም ወእግዚአብሔር ይሰልቅ ለልሆም ሶበነ ቦምበ ማቶ በማቶ ያውቁም አንሰት ሰየም ኮነ ጉሰ በለልሆም በጽዮን በደብረ መቅደሱ ከመንግር ትዛዞ ለእግዚአብሔር እግዚአብሔር ይበለኒ ወልዴ አንተ ወአነ ዮሞለርኩ ከሳልን ምንኔ በቃ ዛበለርት ቆም ኩናን ከኒስ ካ ጽና ፈምድ ወትሪዮም በበትራጽ ወከማና አለ በሃት ከተከተ ሞይዚኒ ነገስ ለቦ ተገስኩልኩም ለትከነነው ዓለም ተቀነዩ ለእግዚአብሔር በፍራት ወታሰዩ ሎቱ በራዳት ነው ለጥበብ ከመይት ማ እግዚአብሔር ወታጎሉን ፍኖተ ጽርክሶ በነደፈ ዶናማቱ ብዙን ኩሎ ሙለተወከሉ ቦቱ ነበር ሀዘን ውስጥ ተነብሰነ ወትዘ ረኒ ልቤ ኩሎ አሚረ ከመይዜኑ ይዜ በጸላይ ቴላይሌ ነጽረኒ ወሰማኒ እግዚኦ አምላኬ አብርሆ ላይንቴ ከመይኑ መለመዊት ወከመይ በሉኒ ጸላይ ቴ ሞና ሁወለሰ ይሳቅዩኒ ትቤሰውል ለመታ ወቆ አንተ በምረት ተወከሉ ይትቤስ ሀኒ ልቤ ባድኖ ተገሴብሆ ይሴብሆ ኢትቤስ ሐኒ ለበባደን ወተከሲብ ኦለ እግዚአብሔር ዘረድ አኒ ወዘምድለሰ መግዚአብሔር ለኦል ወርቁ ከመት ጸድቅ ወነቢ በከዋት ማበኩን የነከ እስመና ወዲ አተጸነስኩ ባም ወበመጻ ወለደ ተኒ ሜ እስመና ወጸቃ ቀርከ አቀረ ዘንተ ዘይት ነብ ወባ ወባ ጠባ በከዬ የይዴ ከኒ ንሳኒ ባዛ ወነጽ ወነጽ ተጽ ተጽማኒ ወንበረዳ ጻዱ ጻዱ ተሰማኒ ደብሲደ ወሰደ ወይት በሱ አይስም ተዛርቃን ሚድ ጋጸቀማት ያቲው ደምስ ሊታ ኩሎ አበሴ አበሴ ልበኑ ጿ ፍጥር ሊደግዮ መንፈሰረ ቷ ሐድስ ውስተ ከርሼ እትግሪ ፈኒ እንገርማጋጽ መንፈሰከ ቅዱስ ታወጽም ለይሪ እምለይሪ ሲኒ ፍሳም ዋድኖ ተከ ወበመንበዚ አዚዝ አዝናአኒ ከማ ሁሙላጣን ፍኖ ተከ ወረ
ورسيان ورسيان يتمهي طابيكا حاطر ورقصو بجي يوم والو والو سيقبران لسنهي تكزابيرا وسام سمهي ديبا ولمهيو كمهي رايم بقو طبيب زيسو لكزابير كلو عريه ورالو والو سيقبران لسنهي تالو وهي عروه هي أمن وهي عمرو كلهم قبرتا مسالي ودوهم لازبيه كما بلاتا يغلق لكزابير سيسو هو وهي فارو قرقوم زيكونا قروما اسم لكزابير زهراء زهراء اسم ديوم لما دلوان متعفرو اسم لكزابير اسم اسم منو يوم بداني تنسيو لإسرائيل من بيت لكزابير سعادو يتسع اوكو بيتات إسرائيل دوبا سمك هادو رني وابا يلك فتا ليتا اسم اني تلوكي واسم نتالافوه اسم انا كيران قومو ليلي وعيالان حتى سبوه لنفسي ويجير السيو لكزابير كرميونا هو لكزابير رد عني وزي ايه يادن يادنا لنفسي يا دنا ويجدا لوكيت دي وصلت كيبا وبصر كاسر سرون سرون واشم فزم فكاديم سبوا لك غني لك غني لا سمك دو اسمع سنا يا اسمع بقولو من دابي هذا غني ورت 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 ور ورت ورت ثاني بصر كيب تسألني جو تسألني اسمع كيا كتوكلت نفسي نفسي وتوكل وبزلالو تكنا فيك اسمع تعلم اسمع تعلم هادي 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 صار هابك زيابير لقول هابك زيابير هابك زيابير ترد عني لا ابراهام لا يساك لا باهر ياقوس لا قدوس يا فريم يتلمنك ما املاك لنيام تلمنا اغان انت فتنا يسورن زيابير Thank you.